መኪናን እንደደብታ እኛም ሹፌር ነን እኛም ሹፌር ነን እኔ ሞታለሁ እንጂ ወገኔ ላይ እንደዚህ አይነት ነገር ይደረጋል አይደረግም ምን አለ በበጥይ ቢመቱን እዛ ጭንቅላታቸው እንደ ጥይት እየጮህ የሚሞቱ ልጆች በጣም ነው የተዘመን እኔም ቢሞት ሻለኝ ነበር ከጓደኞቼ ጋር ናይ እንድርጊት ነው ሲያርጉብን የነበረው መቶ አለቃ ደረጃ አንበሳን ብዙዎቻችን አሸባሪ ህወሓት በጥቅምት 24 2013 ዓመተ ምህረት በሰሜን እዝ ላይ የፈጸመውን ግፍ ባስታወስን ቁጥር ወደ አምሮአችን ከመይመጡ የኢትዮጵያ ቁርጥ ቀን ልጆች አንዱ ነው አሸባሪ ህወሓት በሲኖ ትራክ ሄዶባቸው ዘግናኝ ግድያ ከፈጸመባቸው ሰማዕታት አስከሬን መሃል ነፍስየው በፈጣሪ ፍቃድ ተርፋ ታሪክን የሐዋሊት ለማስተዋወስ በቅቷል ከደረሰበት ከፍተኛ የስብራት አደጋ ተርፎ የእናት ሀገሩን ሰንደቅ ከፍ ለማድረግ ዳግም በግንባር ተሰልፏል ያኔ በሲኖ ነበር የዱብኝ አግሬ ተሰብሮ ነበርና ስለዚህ ከዛም በኋላ ከጉዳ አገግሜ ድርድዋ ህክምና ተንቼ ነበር ለስድስት ወር ከዛ ድኜ እኔ ሀገሬን አሁንም ያው ለማሞት መስዋዕት ለማክፈል ወደ ግንባር የመጣሁት ሀገር ሲኖር ነው ሁሉም ነገር የሚኖረው ሀገር ከሌለ ማንም ሰው መኖር ስለማይችል በሚችለው አቅም እኔ አሁን ከአሁን በኋላም ቢሆን እስከመጨረሻ ህይወቴ እስከሚሰዋ ድረስ ለሀገሬ ዳር ድንበር ቆሜ በሚችለው ሁኔታ መታገል አለብኝ አሁን የመጣሁት በወሎ ግንባር ነው አለሁት እና በወሎ ግንባር ያው ጁንታ እየሮጠ ነው እንዳ አትሌት እየሮጠ ነው እየተከተለ ዘባቅ መሬቱን እየመተ ነው እስከመጨረሻ ድረስ የሚሞተውን የሚንገለው ገለን የሚማረከው ማርከን ለሀገራችን ሰላም ለማድረግ ሁላችንም ቀን ለሊት ሳንተኛ ነው የምናደረው ስለዚህ ከሀገሬ ውጭ ምንም ሰይሌ ነው በልግ ነው ተመልሼ የመጣሁ ወደዚህ ግንባር መቶ አለቃ ደረጄ አሸባሪው የህወሓት ቡድን በሰሜን እዝ ላይ የፈጸመው ዘግናኝ ድርጊት በወለደው ቁጭት ለጤናው ስጋት የሆነው ቁርስ አይበገረው ከሀገር በፊት ለህዝብና ለሀገር የሚለውን የሰራዊቱን እሴት በደማቅ ቀለም ለመጻፍ ቆርጦ ተነስተዋል። ደብረሲን አካባቢ በጣም ብርድ ነበር። በዛ እግሬ በጣም አመኝ ነበር። ማታ ማታ ፋሻ እየተቀለልኩበት ፋሻ ጠቅልዬ እዛ ላይ ካልሲ ምናምን ሌላ ሱሪ ከስር ደርቤ ነው የሚተኛው እና በብርድ በጣም አጥንቴ ተነስቶብኝ ነበር። ግን ምንም መስሎ አልታየኝም። ማለት ከዚህ በፊትም ህይወት የተሰዋ ማለ የሞተ ማለ እኔ እግር እንኳን ባይኖረኝ እኔ በክራንች መጥቼ እዚህ ግንባር ላይ ቢዋጋ ደስ ለኛ ያየሁት ነገር ስላለ በሰሜን እዝ ላይ የተደረገው ድርጊት ያንን ቁጭት ለማወጣት ነው የተመልሼ የመጣሁት በሞራል የኢትዮጵያ ህዝብ ለሰራዊቱ እያደረገ ያለው ድጋፍ ከፍተኛ ሞራል እንደሚሰጥ የሚናገረው መቶ አለቃ ደረጄ ሰራዊቱም ይህን ደጀን ህዝብ ይዞ በቅርቡ የጁንታውን ቀብር እውን ያደርጋል ብሏል እኔ በበኩሌ ሆነ ሌላ ጓዶችም ይህን ድባቅ መሬት ለማምጣት ይሄ ጁንታ ወደ አለም የሚል ሰው የለም አጋር የብዙዎችን ደግሞ ትኩስ ምግብ ምን በግ በሬ ተገወይን እንጀራ ራሱ ትኩስ እንጀራ ከአዲስ አበባ እስከዚህ ድረስ የሚመጣልን ነገር እኛ ከዚህ በላይ ሞራል መኖር አለብን ከዚህ በታች መኖር የለብንም በትንሽ ጊዜ ድባቅ መሬቱን እንድመታና ቀብሩን እንድናሳምር እንደተነሳሳ ኢትዮጵያ ህዝብ ከጎናችን ሆኖ እኛም ወደፊት እንገዘግስና ምሱአት የተከፈለ እነሱን ድባቅ መሬት እንድመታ አጋራችን እንደሆኑ ኢትዮጵያ ህዝብ አመሰግናለሁ የጀግንነት ጥግ የቆራጥነት ማሳያ ያይበገረነት ተምሳሌት የሀገር ካስማ መቶ አለቃ ደረጃ አንበሳ